በጣም ከመቸገሩ የተነሳ የሚስቱን ጌጣጌጦች ሁሉ ሸጧል። የሚኖርበት የሚያድርበት እንኳን አቶ ባስ ውስጥ ይተኛ ነበር። ሌላውን ተውት፣ የሚበላው ቸግሮት በጣም የሚወደውን ውሻ በ25 ዶላር ሁሉ ሸጧል። በአንድ አጋጣሚ መሐመድ አሊ የቦክስ ፍልሚያ ሲያደርጋየና ስክሪፕት ጻፈ በአንድ ምሽት። በዛ ሌሊት የጻፋትን ስክሪፕት ስቱዲዮዎች ወስዶ ሲያሳያቸው ይሄማ በጣም ቆንጆ ፊልም ይወጣዋል ብለው ወደዱት። ከዛ በጣም ትልቅ ገንዘብ መድበው እንሰራዋለን አሉ። እሱ ግን አንድ ቅድመ ሁኔታ አስቀመጠ። ይሄ ፊልም የሚሰራው እኔ ዋናው አክተር ሆኜ ከተወንኩበት ብቻ ነው አላቸው። በጣም ነው የቀለዱበት፣ አፌዙበት። ትቀልዳለህ እንዴ? በፍጹም ይህንን ፊልምማ እንዳንተ አይነት ጀማሪ አማተር ሰው አይሰራው። መስራት ያለበት ሌጀንደሪ የሆነ በጣም የተወደደ አክተር ነው ብለው መለሱት። ብዙ ስቱዲዮዎች ተንከራተተ፣ መሳቂያ መሳለቂያ ሆነ። በመጨረሻ ግን አንድ ስቱዲዮ ዋጋውን አራክሶ ምንም አልከፍልህም ብሎት አንተ ትተውንበታለህ ብሎ ፈቀደለት። ፊልሙ ተሰራ፣ ሰዎች ተመለከቱት። ያዩት ሰዎች አብዛኞቹ ደገሙት። በምድራችን ላይ የምንጊዜ ምርጥ ከሚባሉ ፊልሞች ወይም ክስተት ከሚባሉ ፊልሞች አንዱ ሆነ። ታውቁታላችሁ፣ ፊልሙን ሮኪ ነው። የፊልሙ አክተር እና ደራሲ ደግሞ ሲልቨስተር ስታሎን ይባላል። አንዳንዴ ህልምህን፣ አላማህን ሰዎች ይረዱልኛል ብለህ ስትነግራቸው ሊስቁብህ፣ ሊያፌዙብህ ይሄ ነገር አይቻልም ሊሉህ ይችላሉ። አንተ ግን በራስ መተማመን ሲኖርህ ትኩረትህ ራስ ላይ ነው። ማንም ሰው በአንተ ከማመኑ በፊት አንተ በራስ ማመን አለብህ። በራስ መተማመን ያስፈልግሃል ወዳጅ። ተመልካቾች እንዴት ናችሁ? ዛሬ በጣም ደስ በሚል ታሪክ፣ ደስ በሚል ሀሳብ ተገናኝተናል። በራስ መተማመን የብዙዎቻችን ፍላጎት፣ የብዙዎቻችን ጉድለት ሊሆን ይችላል። ዛሬ ግን ይፈታል ብዬ በእርግጠኝነት እናገራለሁ፣ እስከ መጨረሻው ከቆያችሁ ማለት ነው። በተለይ ደግሞ መጨረሻ ላይ ለፍጻሜ አንድ በጣም ቆንጆ መጽሐፍ ጋብዛችኋለሁ፣ በራስ መተማመን የሚገነባልን። ግን በራስ መተማመን ለምን ይጠቅማል? በራስ መተማመን ሲኖርህ ያመንክበትን ነገር ትጀምራለህ። ማን ምን ይለኛል ብለህ ይሉኝታ አይዝህም። ከሰዎች መጠበቅ ታቆማለህ። በቃ እኔ ያመንኩበት አጥር ላድርገው ትላለህ። ለመጀመር ብቻ አይደለም በራስ መተማመን የሚጠቅም፣ ለመቀጠልም ነው። እንዳታቆም ያደርግሃል። ውስጣዊ ኃይል፣ ውስጣዊ ጉልበት ይሰጥሃል። በራስ መተማመን ኮንፊደንስ የዛሬው ርዕሳችን ነው። አብራችሁን ቆዩ። ውስጣዊ እምነት። ረጅሙን ዘመንህን የምታሳልፈው ከራስ ጋር ነው፣ ከአይምሮህ ጋር ነው የምታሳልፈው። ውስጣዊ ነገር መገንባት አለብህ። በራስ መተማመን ከውጪ መጠበቅ የለብህም፣ ከራስ ነው የምትገነባው። ሰው ነግሮህ፣ አነቃቂ ነገር ሰምተህ፣ የሆነ መጽሐፍ አንብበህ እስከ መጨረሻው አትቀየርም። መንገድህን ሊያስተካክልልህ ይችላል። እስከ መጨረሻው የምትቀየረው የራስህ ተነሳሽነት፣ ውስጣዊ ጉልበት ካለህ ብቻ ነው። ከስድስት ዓመታት በፊት ናንሲ ማን የተባለች ዶክተር ያደረገችው ጥናት ምን ይጠቁማል መሰላችሁ? ሱስ ይዟቸው ለማቆም ብዙ ጥረት ያደረጉ ሰዎችን ትጠቅሳለች እቺ ሴት። እና የመጀመሪያዎቹ ሰዎች ሱሱን ያቆሙት በጣም የሚወዱት ሰዎች መክሯቸው ነው። ቤተሰብ አልቅሶባቸው፣ ልጆቻቸው፣ ሚስቶቻቸው ወይ እናት አባት መክሯቸው ነው። በቃ እናቴ ከምትቀየምኝ ላቁም ብለው ሱሳቸውን አቁመው ነበር። በጣም ከባዱ ነገር ግን ከሳምንታት ከወራት በኋላ መልሰው ይጀምራሉ ያንን ሱስ። ለምን? ለሰው ብለው ነው ያቆሙት። አንዳንዶቹ ደግሞ ሱሱን ያቆሙት በጣም የሚያከብሩት ሰው ወይ ባለሙያ፣ ሳይኮሎጂስት፣ ዶክተር መክሯቸው ነው።
እነዚህ ሰዎች ለጤናቸው ፈርተው ነው ያቆሙት። በቃ በዚሁ ከቀጠልኩኝ ልታመም ነው፣ ሐኪም ቤት ልገባ ነው፣ እንዲህ ልሆን ነው ብለው ፈርተው ነው ያቆሙት። እንደዛም ቢሆን ግን ከአንድ አመት አልዘለሉ፣ ከስድስት ወር አልበለጡ መልሰው ጀመሩት። አመቱ ግን ረዘም ያለ ሊሆን ይችላል። እስከ መጨረሻው የተቀየሩት የመጨረሻዎቹ ግን በጣም አስገራሚ ነው። ራሳቸውን አሳምነው ነው የተቀየሩት። እኔ አጭሼ ወይ ቅሜ ምን ተጠቀምኩኝ? ምንም። ህይወቴ ላይ ብዙ ነገር ባዶ አደረገብኝ። ምን ጠቀመኝ? ምንም። ምን አሳጣኝ? ብዙ ነገር ብለው ውስጣቸውን አሳምነው ተቀየሩ። በራስ መተማመን እንዲኖርህ እኔ ላደርግ አልችልም። መጽሐፍ አንብበህ በራስ መተማመን ልትገነባ አትችልም። ውስጣዊ እምነት ነው። ከራስ ጋር የምታደርገው ንግግር በጣም ውሳኝ ነው። ታዲያ ምን ይሻላል? ምን ላድርግ ካልገኝ ግን አንድ በጣም የሚገርመኝን ሀሳብ ላጫውትህ። ጎልደን ሩልስ የተባለውን የናፖሊዮን ሂል መጽሐፍ ሳነብ አንድ በጣም የሚያስገርመኝን ታሪክ አይቼ ነበር። ሰውየው በጣም ጎበዝ ነጋዴ ነበር። ባለትዳር፣ ልጆች ያሉት፣ ጥሩ ኑሮ የሚኖር ሰው ነበር። ግን በአንድ አጋጣሚ ከሰረ፣ ህይወቱ ተበላሸ። ሚስቱ ፈታችው፣ ልጆቿን ይዛ ወጣች። ይሄ ሰው ሜዳ ላይ ወድቆ ቀረ። አንድ ቀን የናፖሊዮን ሂል ቢሮ ገባና የብዙ ሰው ህይወት ቀይረሃል፣ የኔንም ህይወት እንድትቀይረው ፈልጋለሁ። ተስፋ ቆርጫለሁ፣ ህይወቴ ባዶ ናት። በቃ ሚስቴ ጥላኝ ወጣች፣ ከሰርኩኝ። ምን አባቴ ላድርግ? በራስ መተማመን የለኝም። እንደ ድሮ ጠዋት ተነስቼ መስራት አይታየኝም። እንደ ድሮ ቢዝነሱን ለመጀመር መበደር እንኳን ድፍረቱን አጣው። ምን ላድርግ? በራስ መተማመን ጎደለኝ አለው። ናፖሊዮን በጣም ደነገጠ። ከዚህ በፊት ለመቀየር ምን አድርገሃል አለው። ሰውየው መለሰ፣ እኔ ብዙ መጽሐፍቶችን አነበብኩ፣ ብዙ አነቃቂ ንግግሮችን ሰማሁ፣ የብዙ ሰዎችን ምክር ተቀበልኩኝ፣ ግን አልተለወጥኩም። በራስ መተማመን ሊኖረኝ አልቻለም። ፍርሃቴ አልለቀቀኝም። ወድቄ ቀረሁ አለው። ናፖሊዮን ከአቅሙ በላይ እንደሆነ ተሰማው። አሰብ አሰብ አደረገና ግን በቃ እኔ ቀይረልሃለሁ፣ ምንም ችግር የለም፣ ነገ በዚሁ ሰዓት ቢሮዬ ና፣ አንድ ሰው አስተዋውቀሃለሁ፣ ሕይወትህን እንደሚቀይረው እርግጠኛ ነኝ አለው። ሰውየው ልቡ ጮቤ ረገጠ፣ ደስ አለው። መሽቶ እስኪነጋ ጓጓ። በቃ እመጣለሁ ብሎ በፍጥነት እየተራመደ ወጣ። በማግስቱ ይሄ ሰው ናፖሊዮን ቢሮ ተከሰተ። ከዛ ናፖሊዮን እጁን ይዞ ናበል ያልኩህን ሰውዬ ላስተዋውቅ አለና እየመራ አንድ ክፍል ይዞት ገባ። ክፍሉ ሲገባ ፊት ለፊት የተንዠረገገ ረዘም ያለ መስታወት አለ። እዛ ፊት አድርጎ አቁመውና እንደዚህ አለው፣ ማንም ያንተን ሕይወት ሊቀይረው አይችልም። ሕይወት ሊቀይረው የሚችለው እዚህ ፊት ለፊት መስታወት ውስጥ የምታየው ሰውዬ ነው። ለሰውየው ንገረው እንደምታምንበት፣ ፈጣሪ ጥሎ እንደማይጥለው፣ ፈጣሪ አብሮት እንደሆነ፣ የትም እንደሚደርስ፣ ከማንም በላይ እንደምትወደው፣ ከማንም በላይ እንደምታምንበት ፊት ለፊት ለምታየው ሰውዬ ንገረው። እሰማሃለሁ፣ በስሜት ሆነህ አውራው ብሎት በሩን ዘግቶ ወጣ። ሰውየው በስሜት እየጮኸ ከራሱ ጋር ሲያወራ መስታወት ፊት ለሚያየው ሰውዬ ንግግር ሲያደርግ ቆየ። ከዛ መልሶ ወጣና በልበ ሙሉነት ለናፖሊዮን ሂል በጣም አመሰግናለሁ፣ እንግዲህ ለውጥ ካየሁበት ሰሞኑን እመለሳለሁ አለው። ናፖሊዮን እግረ መንገዱን በሌውል እየደጋገምክ አድርገው፣ አንዴ ብቻ በቂ አይደለም፣ በየቀኑ አድርገው አለው። ሰውየው ከሳምንት በኋላ ናፖሊዮን ሂል ቢሮ መጣ። ከዛ እንደዚህ አለው፣ በጣም ነው የሚገርመ ሕይወቴ እስከ መጨረሻው ተቀየረ። ሥራዬን እንደ አዲስ ለመጀመር ብድር ለመጠየቅ ወስኜ ሄጄ ብድሬን ተቀበልኩኝ። ሚስቴና ልጆቼ ደግሞ ዛሬ ይመጣሉ። ላመሰግንህን የመጣሁት እውነትህን ነው። የኔን ሕይወት ማንም አይቀይረውም፣ ራሴ ብቻ ነኝ። ለራሴ የምነግረውን ከዚህ በኋላ አስተካክላለሁ። መስታወት ፊት ለማየው ሰውዬ የምነግረውን እኔ ያውቃለሁ አለው። ሕይወትህን ማንም አይቀይረውም። ውስጣዊ ለውጥ የምትፈልግ ከሆነ ከራስ ጋር አሪፍ አሪፉን ተነጋገር። ዝግጅት። አብዛኛው ፍርሃት መነሻው አለማወቅ ነው። ስለ አንድ ነገር በቂ እውቀት ከሌለ ትፈራለህ። ምን ይሆን ይሆን? ምን ያጋጥመኝ ይሆን ትላለህ። ለዛ ነው ብዙ ሰዎች ለውጥን የሚፈሩት።
ከለውጡ በኋላ ምን እንዳለ አያውቁ። ስለዚህ መለውጥ አይፈልጉ። በቃ የምቾት ቀጠናቸውን አስከብረው መቀጠል ነው የሚፈልጉት። አዲስ ነገር መሞከር የምንፈራው ለዛ ነው። ስለማናውቅ ነው። እንደማወቅ ነፃም ያወጣ ነገር የለም። እውቀት ነፃ ያወጣል። ስለዚህ መዘጋጀት አለብህ። በልምድ መዘጋጀት አለብህ። አዲሱን ቢዝነስ መጀመር የፈራኸው ስለ ቢዝነሱ በቂ ጥናት ስላላደረክ ነው፣ ስላላወቅ ነው። ስለዚህ ማወቅ አለብህ። በልምድ ተዘጋጅ፣ በእውቀት ተዘጋጅ፣ በትምህርት፣ በአስተሳሰብ፣ በአይምሮ ዝግጅት ተዘጋጅ። እድሎች ወደ ህይወት መምጣታቸው አይቀርም። ፈጣሪ ሁልጊዜም ሰዎችን፣ እድሎችን፣ ሁኔታዎችን ወደ ህይወት ይልካል። ብልጥ ከሆንክ ትጠቀምበታለህ። ብልጥ መሆን ማለት መዘጋጀት ነው። ካልተዘጋጀህ ደግሞ አይንህ እያየ ያመልጥሃል። ድፍረት ቢኖርህ ልበ ሙሉ ብትሆን እንኳን ዝግጅትህን ካላደረግ በቃ ትወድቃለህ። እንደ ሰውየው ጥግ ድረስ በራስ መተማመን አለው። አንድ እንግሊዘኛ ቃል ያውቃል። ፈረንጅ ወደ ቤቱ ጋበዘ። ካም እያለ ካም የሚለውን ቃል ነው የሚያውቀው። ፈረንጁ ቤቱ መጣ። እንዴት ሂድ ይበለው። ግራ ገባው። ምን ያድርግ? በሩ ጋር ቆመና ካም ካም እያለ ይዞት ወጣ። አንዳንድ ጊዜ በህይወት ውስጥ ካልተዘጋጀህ የሚቆጩህን እድሎች በሙሉ ታባክናለህ። መዘጋጀት ያለብህ ለዛ ነው። በራስ መተማመን ይሰጣል ስትዘጋጅ። እውቀት አለኝ፣ ልምድ አለኝ፣ ያመንኩበትን አደርጋለሁ ትላለህ። እውቀት ነፃ ያወጣሃል። ተዘጋጅ ወዳጄ። ማደግና መስጠት። ሰዎች በጣም ደስተኛ ሲሆኑ፣ ጥሩ ስሜት ላይ ሲሆኑ ያመኑበትን ያደርጋሉ። በራስ መተማመናቸው ጣራ ይነካል። ሰዎችን ታዲያ ምንድነው ደስተኛ የሚያደርጋቸው ከተባለ ሁለት ነገሮች ናቸው። አንደኛው ማደግ ነው። ሁለተኛው መስጠት ነው። ማደግ ማለት ከትላንት ዛሬ የተሻለ ከሆነ ሰዎች በጣም ደስተኛ የመሆን እድላቸው ሰፊ ነው። ትላንትን ታስባለ። ትላንት የት ነበርኩ? ምን ሳደርግ ነበር? ምን አይነት ህይወት ነበረኝ ትላለ። ዛሬ ያለህበትን ደግሞ ታስባለ። ዛሬ እኮ የተሻለ ነው፣ እንደ ትላንት አልደክምም፣ ዛሬ ጥሩ ነገር ላይ ደርሻለሁ። ስራ መቀጠር ማደግ ነው። የተሻለ ደሞዝ ማግኘት ማደግ ነው። ከትምህርት መመረቅ ማደግ ነው። ከሃይ ስኩል ወደ ኮሌጅ መግባት ማደግ ነው። ትዳር መያዝ ማደግ ነው። መውለድ ማደግ ነው። በህይወት ውስጥ አዲስ ነገር ማድረግ ማደግ ነው። ያ በጣም ደስታ ይሰጣል። ስለዚህ በየቀኑ ባደግን ቁጥር በራስ መተማመናችን አብሮ ያድጋል። ሁለተኛው ደግሞ ብዙ መንፈሳዊ ጥናቶችና ሳይንሳዊ ጥናቶች የሚጠቁሙት መስጠት ነው። መስጠት ገንዘብህን ብቻ አይደለም፣ ጊዜህን፣ ጉልበትህን፣ እውቀትህን ላነሳቸው ለጎደላቸው ማካፈል ነው። በሰጠ ቁጥር እኔ እኮ ለዚህ ዓለም የሆነ ነገር እያበረከትኩ ነው፣ እኔ የመኖሬ ዓላማ የመኖሬ ጥቅም ይኸው እየታየ ነው ስለምትል በራስ መተማመንህ ከፍ ማለት ይጀምራል። ለዛ ነው በዙሪያህ ላሉ ለምትወዳቸው፣ ለምታከብራቸው፣ ያንተ እገዛ ያንተ ጊዜ ለሚያስፈልጋቸው ሰዎች መስጠት ያለብህ። ጊዜም ሊሆን ይችላል፣ አድናቆት እንኳን መስጠት ነው። በነገራችን ላይ ሰዎችን ስታደንቃቸው የሆነ ነገር እያበረከትክ ስለሆነ አንተ ውስጥ የሚፈጠር ፖዘቲቭ ኢነርጂ አለ። ያ በጎ ኃይል በራስ መተማመንህን ከፍ ያደርገዋል። መስጠትና ማደግ አለብህ። ምርጥ ልማዶች። አሪፍ ልማዶች ሲኖሩህ በራስ መተማመንህን ሰማይ ይሰቅሉታል። መጥፎ ልማዶች ደግሞ ይሰልቡታል፣ በራስ መተማመንህን ቆፍረው ይቀብሩታል። ለምን መሰለህ? በጣም መጥፎ ልማዶችን ስታደርጋቸው ጊዜህ እየባከነ እንደሆነ ይሰማሃል። በቃ የባከንክ ያህል፣ ከሰው በታች የሆንክ ያህል የበታችነት ይሰማሃል። ነገሮችን መድፈር ለማድረግ መነሳሳት ታቆማለህ። ሞቲቬሽንህ ይጠፋል። ለምን? መጥፎ ልማድ ተቆጣጥሮሃል። በጣም ምርጥ ልማዶች ሲኖሩ ደግሞ ማንም ሳያነቃቃህ፣ ማንም ሳያነሳሳ ብርታት አለህ። በራስ መተማመንህ ሰማይ ይነካል። ለምሳሌ አዘውትረው ስፖርት የሚሰሩ ሰዎች
ማንንም ሳይነግራቸው በራስ መተማመናቸው የሚገርም ነው። በቃ ቀናቸውን ያሳምሩታል፣ ስራቸውን በደንብ ይሰራሉ። በቃ ጥሩ ልማድ ሲኖርህ ማንነትህ ያስታውቃል። ልማድ ደግሞ በአንድ ቀን አይገነባም፣ በአንድ ወር አይገነባም፣ በጣም በረጅም ጊዜ ሂደት ነው የሚገነባው። ለዛ ነው በየቀኑ የምታደርጋቸው አሪፍ ልማዶች አንተን ማንነትን እንደ አዲስ እየገነቡት ይመጣሉ። በዛ ውስጥ አንተ ትቀየራለህ፣ በራስ መተማመንህ ይቀየራል። አሪፍ ልማዶች ያስፈልጉሃል። ማንበብ አሪፍ ልማድ ነው። ጠዋት መነሳት አሪፍ ልማድ ነው። ስፖርት መስራት አሪፍ ልማድ ነው። የሚጠቅምህን ኢንተርቪው ማየት አሪፍ ልማድ ነው። እነዚህ በሙሉ ልበ ሙሉነትህን፣ ኮንፊደንስህን ከፍ ያደርጉታል። ህልምን መኖር ውስጥህ ያመነበትን እንደማድረግ ኮንፊደንስ የሚሰጥ በራስ መተማመን የሚገነባ ነገር የለም። ፓውሎ ኮኤልዮ የተባለ ደራሲ ዘ አልኬሚስት በተሰኘው መጽሐፉ ላይ እንደዚህ ይላል፣ ሁላችንም የተፈጠርነው ፐርሰናል ሌጀንዳችንን ወይም የእኛን ታላቅ ማንነት ፈልገን ለማግኘት ነው፣ ከዛ እሱን ለመኖር ነው ይለናል። ዓላማ ሲኖረ ህልምህን ስታውቀው ያንን ለመኖር የምታደርገው ጥረት በራስ መተማመንህን ሰማይ ይሰቅለዋል። ምን መሰለ፣ የምታምንበትን ልታደርግ ልትኖር ስትል ብዙ ሰዎች ሊያስቆሙህ ይጥራሉ። ግን ፈጣሪ ለአንተ ብቻ ያስቀመጠው የሆነ መልእክት አለ። ያንን መልእክት ፈልገ ማወቅ ያንተ ፋንታ ነው። ባወቅከው ቅጽበት ግን መኖር መጀመር አለብን። ያንን ስትኖር ነው በራስ መተማመን የምትገነባ። አንተ ራስህን ካልሆንክ ሌላ ማን እንዲሆንልህ ትፈልጋለህ? ራስህን የምትሆነው ደግሞ ምንድን ነው እኔ የተፈጠርኩለት ነገር? ምን ለመስራት ነው? ምን ለመሆን ነው? ምን ለመማር ነው? ብለህ መጠየቅ ስትጀምር ነው። መልሱን ለማግኘት በምታደርገው ጥረት ውስጥ ግን ብዙ ጊዜ ትሳሳታለህ፣ ትወድቃለህ፣ ትነሳለህ። ፓውሎ ኮኤልዮ በዚሁ ሐሳብ ላይ እንዲህ ይለናል፣ ህልምን መከተል አዲስ ቋንቋ እንደመልመድ ከባድ ነው። ብዙ ጊዜ ትኮላተፋለህ፣ ብዙ ጊዜ ትሳሳታለህ፣ መጨረሻ ላይ ግን መናገርህ ቋንቋውን መልመድህ አይቀርም ይለናል። ህልምህን ስታሳድድ መሳቂያ ትሆናለህ፣ ከፍ ዝቅ ትላለህ፣ መልመድህ ግን አይቀርም። በዛ ውስጥ በራስ መተማመንህ እንደ ግንብ ቀጥ ብሎ ይገነባል። ህልምህን መኖር አለብህ ወዳጅ። በመጨረሻ በጣም ልትወዱት የምትችሉትን ህይወታችሁን በብዙ መንገድ የሚቀይር በራስ መተማመናችሁን የሚገነባ አንድ መጽሐፍ ልጋብዛችሁና እንጨርሳለን። ዓለማችን ላይ ራስን ለማበልጸግ ወይም ሰልፍ ሄልፕ በሚባለው ኢንዱስትሪ ላይ በጣም ብዙ መጽሐፍቶች ይጻፋሉ። በራስ መተማመን ለመገንባት፣ ራስን ለመቀየር፣ የገንዘብ አያያዝ፣ ለራስህ የምትሰጠውን ቦታ ወይም ሰልፍ ኢሜጅ ለመቀየር ብዙ አይነት መንገዶች ይጻፋሉ። 7 መንገዶች፣ 10 መንገዶች፣ እንደዚህ መንገዶች እየተባሉ ብዙ መጽሐፍቶች አሉ። በጣም ክላሲክ ከሚባሉ የብዙ ሰዎች ህይወት ላይ ልዩነት ከፈጠሩ በተለይ እኔ አንብቤያቸው ህይወቴ ላይ ቶሎ ለውጥ ካየሁባቸው መጽሐፍቶች በጣም ወሳኙ ነው የምነግራቸው። The Magic of Thinking Big ይባላል። ዶክተር ዴቪድ ሽዋርትስ የጻፈው መጽሐፍ ነው። መጽሐፉን ስታነቡት በጣም ብዙ አይነት ታሪኮችን ይነግራቸዋል። በጣም የሚገራርሙ ፕሪንስፕሎች አሉት ዴቪድ። በጣም የሚገራርሙ ሀሳቦችንም ታገኙበታላችሁ። በተለይ የወደዳችሁትን ስተገብሩ ለውጡን በፍጥነት ነው የምታዩት። እኔ ብዙ ለውጥ ስላሳየኝ እናንተም እንደምታዩበት እርግጠኛ ነኝ። እንድታነቡት ጋበዝኳችሁ። The Magic of Thinking Big። ቤተሰቦች ካወራኋችሁ መፍትሄዎች መካከል የትኛውን ወደዳችሁት? በጣም የተመቻችሁ ኮመንት አድርጉልኝ፣ አነበዋለሁ። እስከ መጨረሻው ስለቆያችሁ፣ ስለምታደምጡኝ፣ ስለምትከታተሉኝ በጣም አድርጌ አመሰግናለሁ። ቸር ቆዩ። ከችግር በላይ ነህ፣ ኃይል አለ በውስጥ alle der melt in the sound again i'm gonna let her fall away what's it get will be
Zalalazarim, the destatable thing, the good and I'll let you, the cup, I'll let you.